سكت هلن تناوي بهونم بهولت تعلمي تكفلنو عندنا سكت سماية وينو عندنا فترة وينو سماية وسكت يا سماية على منش ويم يلاين يوم منش إبالال مدراو ويم فترة على ملاه سكت يا تاتشين يوم منش ويم تفترة سكت إبالال عند كريستيان وده كريستوس منجس يفلسه أونتين يا أمان بهولتهم سكت وش يمجلت مبت ويم دجمو بركة يتسطو صون تكباتو وفراتي تنسا كأمبر سبرال أنوينتين تيفي زاري اكزيابير أملاك اندن ناقر ينقرن ينقال ويم حساب كمن ناقر يبفيت رئيسون بفلقة چوت منقل لتيزو تشلال لاتشو جن رئيس مياز متفلقو سووش يسو سكيت بلاتشو لتيزو تشلال لاتشو ويم دقمو the success of the person بلاتشو بتيزو تككل نيونال عليهم دعمون نانتا يسمّاچو يميمّاچو نرئس لتسات وتشلال لاچو. عند سو عندي سكالت مفلّك سو بتشا جوتشوني أسايي. عيني سكت من عقب بين بينور بينور ميل سو على ما هو تاتشلال. إني ألكوت those who need success in his life جوتشوني أسايي. إخبار أملاك يايي سلوهنا. Let me see. Success بجنزة بشارلهم. بتدار سكت بإقonomي سكت، بتأين الناس سكت، بهيوت سكت، even dream بعد الرجناو بمن الناس باتشون عروج سكت، بهولم يهيوت أتشن كفل الناقط أتشوش لاي سكت أفل قالله يميل سو جوتشوني أسايين، زارك زابر نزيب لوني لاكين، أيان دان داتشو، برجت إهنن مشات بلب باتشو أرجاتشو، أهون جاتشون أو تاتشو كهونا، إيه سكت زاري، أيان دان داتشو هني أغنيال. سكت ويم سكسس يترتو تيت عدلم ترت ياسفل لغال سنف سون اكزابر اي فلغم نگرگن سكسس ويم سكت بلن يمن لاتشون نگروچ هلو براساتشن مامتات آن چلم سكت يالو انت اجلي عدلم اكزابر اجلي اندت اندم توسنو زاري تايال اند سو اميني بلي جو تشاچون انسو زاريك زابر يانن سكيت انت جلي اسكمتوا اسكي اندسو زبلو جو تشون انستو بيغا باوم بايغا باوم غنا يملكتون مجمر ياسمتو يساكالنيا ليبل ان لمالت يتچگراچو سوچ ببروفيتيكال فاميلي است ايدلاچوم ويم مينن منفس اتاقوتم زبلاچو يساكالنيا البلو اه يهونلنيا البلو سكت بلو يراسينو ديل بلو يراسينو يسكال لجال ما نو كذي هن منفس يسمى يسكال لجال ميلسو زاري بتأم ببزو أشجعاري هني تاوست يا متاتشو تاسرة شو يا متاتشو limitation stagnation يا أشجعاراتشو يوت غراي غباتشو وديت ندم متيرو لما ندم متنفسو غراي غباتشو دبلكلك على باتشو سويتش كلاتشو يمسراش لنجراتشو سكت بجوتشو يا زاملاك زي كبتوال لعند سو يشروا لامين اكزابر عملاك سكتن بجوتشو يا رجال سيتشونا يسكالين يا البلو يهونا يفرس نجار بهوتو تلمام دو ground سيأوك أنيون سيأو منم نجار ندال هونا ندثم تاتا بترارتو كذي وهالا بق أني على سوزاري ما توك هونا لسو يمسرا جالين تنسى لي سكالا يسكالا شوهر عند سويج أو يسكالين يا ليبر سكت أقعد أما يدلم سكت بجزابر بلان أنت هوت لاي تلقو ميمت آ يجزابر بركاتنو Ara andi so amen aradam zar. Sukit is not an accident. Ekziaber lukot egrendallo and ngda betel ankwakto migaba. Yekziaber berakat no ne alkot. Bizu sewoch indet succeed in dem yaragu selamayawqo behiwotacho betam bizu tasfa maqoratochin astanagdewal. Betam bizu chuhatna leqsochin astanagdewal. Ekziaber gin zare la and sew ihenin sukit. دجوتشاچون انقواكتون ديغابازاري كسماي تازو متو ايچالامي
እስኪ አንድ ሰው ጮሆ ይሳካልኛል ይባል ድገሙና ይሳካልኛል ይባል ኦኬ ምናልባት ምንም ነገር ማረካቃተው አጠገብ ያለው ሰው እኔ እንትን አላቀም ይቅርታ አርግልኝ ወንድሜ እኔ ግን ይሳካልኛል ባሉት እንን ያላችሁትን የምትሉት እጃችሁ ላይ ስኬት ስለገባ ወይም ስኬት ስላለ አይደለም እግዚአብሔር አምላክ ይዤ መጥቻለሁ ያለውን እውነት ከሰማችሁ በኋላ ነው ነገር ግን አንድ ሰው አሁን አምኖ ከሆነ እግዚአብሔር አምላክ ይሄንን ቅባት በላዩ ላይ ሆቨር ያረጋል ዛሬ ይፍሰስብኝ የሚል ሰው ጮህ አሜን ይበል እስኪ ሳካልኛል በሉ ስኬት ማለት በአመት አንድ ጊዜ ልብስ መቀየር አይደለም ስኬት ማለት የሆነ ጫማ መቀየር አይደለም ስኬት ማለት በሆነ ጊዜ በጣም የምትፈልገውን ነገር የሆነ ሲዝን ዘመን ጠብቆ ብልጭ የሚለውን ነገር አፈፍ አድርጎ ከያዙ በኋላ የሚሳካ ወይም ተሳካልኝ ምን ነው ነገር አለ ስኬት everyday routine ነው ትክክለኛ ስኬት ዛሬ በእያንዳንዱ ቀን ላይ አሪቫ ሾካማ ሪቫ ዲያማስ እግዚአብሔር አምላክ አንድን ሰው ከመጎብኘቱ የተነሳ ይሄ የስኬት ቅባት በላዩ ላይ ሲሆናል ሰው በፍጹም ማቀርቀር የሚጀምረው ተስፋ መቁረጥ የሚጀምረው አንዳንዱ ራሱን ለአደጋ የሚዳርገው ከዚህም በላይ ለመሞት የሚመኘው አንዳንዶችም እንደገና ፕራክቲካሊ ጠርጎ የወሰዳቸው የሞት ኃይ እንዴት ነው ስትሉኝ በሆነ የህይወት አቅጣጫ ላይ ሰክሲድ ማድረግ እንደማይችል ወይም እንዳላደረጉ በተረዳና ባወቀ ጊዜ ላይፉን ያሳጥራል እሰው ምናልባት በራሱ ወይም በራሳቸው ትክክል ነኝ ብለው ሊያስቡ ይችላሉ ነገር ግን ስኬት በእጆቹ ጠምዝዞ የሚያመጣው ስለመሰለው ነው በራሱ ሄዶ ሲያቀተው የወሰነው ነገር ግን ሰው አምላኩን ቢያቅ የዛሬው መልእክት ቢሰማ በፍጹም ራሱ ላይ እርምጃ ይወስድም አምላኩ እግዚአብሔር ዛሬ የተጣመመውን የተሻፈፈውን መንገድ እግዚአብሔር አምላክ ያቀናለት ነበር አሜን እጆቻችሁን አንሱና ዛሬ በሉ ካንተ የተነሳ ይሳካልኛል ይሆንልኛል አሜን እና ሰው በዚህ ሞክራል አይሆንም ከዛ አንድ ጊዜ ቆም ይልና እኔ ምን አይነት እድለ ቢስ ሰው ነኝ ማለት ይጀምራል ወይም ደግሞ ዘሮቹን ወይም ቤተሰቦቹን ወይም አካባቢ ያሉትን ያልረዱስን ሰዎች መውቀስ ይጀምራል በራሱ ማዘን ይጀምራል የዚህን ጊዜ ለመኖር ያለውን ሐሳብ ወይም ለመኖር ያለውን እቅድ ማቋረጥ ይጀምራል አንዳንዶች ብዙ ስላልተሳካላቸው ራሳቸውን ከፎቅ ላይ ወርውረዋል አንዳንዶች ራሳቸውን ጋዝ አርከፍክፎ ቤንዚን አርከፍክፎ አቃጥለዋል አንዳንዶች ገመድ አንጠልጥለው ራሳቸውን ሰቅለዋል አንዳንዶች እንደዛ ለምን ካላችሁ ሁሉም ነገር ዝግትግት ማለቱ እርግጥ ሲሆንባቸው የወሰኑት ውሳኔ ነው እግዚአብሔር አምላክ ግን ዛሬ አንድን ሰው እንዲህ አይነት የሰነፍ ምክር ውስጡ ከመግባቱ በፊት እግዚአብሔር አምላክ እጅ ያለው ስኬት ላዩ ላይ ሲያርፋ ያለው አንድ ሰው ግን አሜን አላለም ይው ስጮሁና ይሳካልኛል በሉ ጮሁና ይሳካልኛል በሉ አንዳንዶች ስኬትን የሚያዩት እንደይታቸው ነው አንዳንዱ ተሳካልኝ የሚለው በየትኛው አቅጣጫ ላይ እንደሆነ ያስገርማል በተለይ እኛ በምንኖርበት የደሃ ዓለም ኢትዮጵያ ጥቁር ዓለም ላይ ለቤት ኪራይ የሚከፈል ገንዘብ ካገኘ ሰውየው ተሳካለት አንዳንድ ጊዜ እንደዚህ የሚስተሳሰባል የሆነ የሚቀይረው የሚበላው ካለ ስኬት እንደዚህ አይደለም እግዚአብሔር አምላክ ዛሬ አንድን ሰው እልፍ ሲያረጋው ነው ማየው እሺ አልፋለሁ ይበል አንድ ሰው አልፋለሁ ይበል ስኬትና ሰላም በጣም የሚዋደዱ ያንድ ቤተሰብ አባላት ናቸው ስኬት ባለበት ቦታ ሁሉ ሰላም አለ አንድ ሰው አሜን አላለም አንድ ሰው ጮህ አሜን ይበል የሰላም ባለበት ደግሞ ስኬት አለ እነኚህ ሁለት የሚዋደዱ ነገሮች ዛሬ በእናንተ ህይወት ውስጥ ይቻላሉ እስኪ ይመጣሉ ሚል ሰው ጮህ ይመጣል ይበል እስኪ ጆቻችሁን አንሱ ይሳካልኛል በሉ
በውጭ ዓለም በሚኖሩት ለነሱ ስኬት ማለት አመት ሙሉ የተጠቀሙበትን ከማንኪያ እስከ ከፍተኛ እቃ ድረስ ቤት ውስጥ ጠራርጎ አውጥቶ በሌላ አዲስ እቃ መተካት ነው። በቃ የስኬት ዓለም የስኬት ኑሮ። እኛ ጋር የተገዛው መቀመጫ እንኳን በ20 አመቱም ላይቀየር ይችላል። መጀመሪያ እንዴት እንደምናስበውቁ እግዚአብሔር አምላክ ዛሬ ስሙኝ ካይምሯችሁ ውጪ በሆነ በጤንነት በትዳር በኢኮኖሚ በፋይናንስ በዚህ ዓለም ሁሉ በረከት አንድ ሰው እንዲሳካለት ያረጋል ዛሬ። እኔ ጸልያለሁ ያ ሰው እኔ ነኝ የሚል ሰው ጮህ አሜን ይበል። ግን ስለ ስኬት ስንነጋገር ሁለት ዋና ዋና ነገሮችን ማወቅ አለበት አንድ ሰው። የትኛው ነው ስኬት? ስኬት ሁለንተናዊ ቢሆንም በሁለት ዓለም የተከፈለ ነው። አንደኛው ስኬት ሰማያዊ ነው፣ አንደኛው ፍጥረታዊ ነው። ሰማያዊ ስኬት የሰማይ ዓለም ምንጭ ወይም የላይኛው ምንጭ ይባላል። ምድራዊ ወይም ፍጥረታዊ ዓለም ላይ ያለው ስኬት የታችኛው ምንጭ ወይም ተፈጥሯዊ ስኬት ይባላል። አንድ ክርስቲያን ወደ ክርስቶስ መንግስት የፈለሰ እውነተኛ አማኝ በሁለቱም ስኬቶች የመገለጥ መብት ወይም ደግሞ በረከት የተሰጠው ሰው ነው። እርሲ አንድ ሰው አሜን ይበል። ጆቻችሁን አንሱና እኔ በሉ እስቲ የላይኛውንም የታችኛውንም ስኬት በሉ ዛሬ እገናኘዋለሁ። የላይኛው ስኬት የሚባለው ምንድነው? ሰው በክርስቶስ ኢየሱስ ካመነ በኋላ በሰማይ ስፍራ ከክርስቶስ ጋር በእግዚአብሔር አብ ቀኝ ምን አለን አስቀመጠን። እግዚአብሔር አምላክ ይው በደህንነታችሁ ላይ ዛሬ የሚጨምረው ነገር የለም። ዋንስ ጌታን የተቀበለና ከክርስቶስ ጋር ህብረት ያረገ ሰው በሰማያዊ ስፍራ ተቀምጧል። የሚጠብቀው ወይም ኢንሄሪት የሚያረገው የሚያወርሰው ትልቅ የዘላለም ህይወት ወይም ኢተርናል ላይፍ አለ። በዚህ ተባርክ ያለው ሚል ሰው አንድ ሰው ዘሎ አሜን ማለት አለ። ነገር ግን ይሄ ሰማያዊ ነው። በምድር ግን ፊዚካል ዓለም ላይ ቦዲ ያለው ሰው የሚነካ አካል ይዞ የተፈጠረ ሰው በዚህ ምድር ላይ በስኬት እንድኖር የእግዚአብሔር ፍቃድ ነው። እንዴት ካላችሁ ኢየሱስ ክርስቶስ በፍጹም ያለ ስኬት በድህነት እንድንኖር እግዚአብሔር አይፈልግም። ስለዚህ እርሱ እኛ ባለጠጎች እንሆን ዘንድ እርሱ ስለኛ ደሃ ሆነ። ስለዚህ በፍጹም ድህነት ስኬት አልባነት በህይወታችን ላይ አይደገምም። አንዳንድ የሃይማኖት ቤቶች እንደዚህ አስተምረዋል። ሰው ጫማ መቀየር ሲያቅተው ልብስ መቀየር ሲያቅተው መኖር ሲያቅተው ቤት ኪራይ መክፈል ሲያቅተው በጣም ሲቸግረው ገነት የሚገባ አርገው ይሰሉልናል። ለምን ሀብታም ወደ እግዚአብሔር መንግስት ከመገባ ግመል በመርፌ ቀዳዳ ቢገባ ይቀላል የሚል ስብከት ሰበኩንና ብልጽግናንና ስኬትን ፈራ ነው። ይሄ አስተምሮ የተሳሳተ አስተምሮ ነው። ዛሬ ከእያንዳንዳችሁ ላይ እግዚአብሔር አምላክ ያነሳዋል። አንድ ሰው ጮሆ ይነሳ ይበል። ጆቻችሁን አንሱና ይሳካልኛል በሉ። እንዲሳካልኝ በሉ። እንዲሆንልኝ በሉ። የእግዚአብሔር ፍቃድ ነው። አረ አሜን። እስኪ እግዚአብሔር ፍቃድ እንደሆነ የሚያምን ሰው ማየት ፈልጋለሁ። የእግዚአብሔር ፍቃድ ስኬት የእግዚአብሔር ፍቃድ ነው። ስኬት የእግዚአብሔር ፍቃድ ነው። እግዚአብሔር በላይኛው ባርኮኛል በታችኛውም ደግሞ ይባርከኛል። ነገር ግን ለዚህ ስኬት ይህንን ስኬት ለመያዝ እግዚአብሔር አምላክ በሰማይ እውነት አጀንዳ የነገረን ሁለት ዋና ዋና ነገሮች አሉ። ይህን ከተናገርኩ በኋላ ጸልያለሁ። አንድ ሰው እግዚአብሔር ሆይ ተናገረኝ ይበል። የመጀመሪያው ስኬት ወደ ህይወትህ ወደ ህይወትሽ የሚመጣበት የመጀመሪያው መንገድ በእግዚአብሔር ፊት እንደ እግዚአብሔር ቃል መኖር ወይም በቅድስና መኖር ነው። ሁለተኛው የስኬት መንገድ እግዚአብሔር በላከው በእግዚአብሔር መልእክተኛና ነቢይ ማመን ነው። ይህ የእግዚአብሔር ቃል የሚናገረው ነው። የመጀመሪያው sin is the enemy of success ኃጢአት የስኬት ጠላት ነው።
እስኪ አንድ ሰው እጆቹን አንስቶ ኃጢያት የስኬት ጠላት ነው ይበል ተናገሩ ኃጢያት የስኬት ጠላት ነው በሎ ድገሙና ኃጢያት የስኬት ጠላት ነው በሎ ማንም ሰው እንዲሳካለት የሚፈልግ ሰው ራሱን እንደ እግዚአብሔር ቃል በህይወቱ ያለ ምንም ርኩሰት መሄድ የሚችልበትን የቅድስና ህይወት መለማመድ አለበት ኃጢያት ገንዘብ ይበላል ኃጢያት ኢኮኖሚ ይበላል ኃጢያት ቤት ያፈርሳል ኃጢያት ቤት ይንዳል ኃጢያት ንግድ ያበላሻል ኃጢያት ንግድ ቤት ይዘጋል ኃጢያት የማያደርገው ክፉ ነገር የለም ሰው በኃጢያት በሚኖርበት ዘመን ሁሉ ያለ ስኬት ይኖራል አንድ ሰው ጮሆ እንዲሳካልኝ ፈልጋለሁ ይበልስ ስለ ኃጢያት ስንነጋገር ሁለት ነገሮች እንደገና ማሰብ አለባችሁ አንደኛው በሰውነት ላይ የሚደረግ ኃጢያት ሁለተኛው ከሰውነት ውጪ የሚደረግ ኃጢያት በሰውነት ላይ የሚደረገው ኃጢያት ምንድነው ካላችሁ ዝሙትና እርኩሰት ነው የሚያመነዝር ሰው ዝሙት የሚሰራ ሰው 99% የህይወቱን ስኬቶች መብላት የወሰነ ሰው ነው አደልተሪ ላይፍ ወይም የዝሙት ህይወት በሰውነት ላይ የሚደረግ ኃጢያት ነው ይልና የእግዚአብሔር ቃል ሲናገር ሰውነታችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ማደሪያ ነው ይህንን ገላ ወስጄ የጋለ ሞታ ብልቶች ላድርጋቸውን አይገባም በስጋችሁ እግዚአብሔርን አክብሩ ይላል የእግዚአብሔር ቃል አንድ ሰው በኃጢአት ኮሚትድ በሆነበት ዘመን ሁሉ he will never exercise the success life የስኬትን ህይወት ኤክሰርሳይዝ ማድረግ ይቸገራል ብዙ በኃጢአት የሚኖሩ ሰዎችን በህሊናችሁ ማምጣት አለም የራሳችሁን ህይወት በታዩት በእግዚአብሔር ፊት በትክክለኛው right way ሰው ኖሮ ቢሆን ኖሮ በእውነት እላችኋለሁ አሁን ካላችሁበት 100 እጥፍ ስኬታማ ሆናችሁ ህይወታችሁን ታዩ ነበር ኃጢአት የስኬት ጠላት ነው ኃጢአት የጤንነት ጠላት ነው ኃጢአት የከፍታ ጠላት ነው ኃጢአት የክብር ጠላት ነው እንዲሳካላችሁ ከፈለጋችሁ እጆቻችሁን አንሱ ዛሬ በህይወታችሁ ላይ በኃጢአት ምክንያት የመጣ የትኛውም እስራት ወይ ቮሚት አርጎ ወይ ጮሆ ከላያችሁ ላይ ዛሬ ይወጣል አንድ ሰው ጮሆ ይወጣል ይባል አንድ ሰው ጴንጤ ስለሆነ አይደለም ሆሊነስን መኖር ያለበት ወይም በቅድስና መኖር ያለበት ወይም አትንካ ጥቅመስ የሚለው ነገር ብቻ በመስማት ብለሱ ብቻ በመኖር አይደለም ህይወትን በክርስትና ህይወት መግለጥ ያለበት ኃጢያትን የሚለማመዱ ሰዎች ሁሉ there is a consequence behind this sin ከዚህ ኃጢያት በኋላ ውጤት የሚባል ነገር አለ ሰው ውጤቱን አያስብም ኃጢያትንና confessionን ወይም ንስሐን አገናኝቶ ከያዘ ለሱ ዕውቀት በቂ የሆነ ይመስለዋል ነገር ግን ሰው በኃጢያት በሚኖርበት ዘመን ሁሉ ውጤት አለው ውጤቱ ደግሞ ሰክሰስ ስኬት ይበላል የብዙ ሰዎች ትዳር ፈርሷል የብዙ ሰዎች ቢዝነስ ኮላፕስ አርጓል የብዙ ሰዎች ከፍታ ተዋርዷል የብዙ ሰዎች በጣም የሚያስገርሙ ስኬቶች ከጃቸው ላይ ተነጥቀዋል ምንድነው ብላችሁ ማጥናት ብትጀምሩ ኤክስፐሪመንት ብትሰሩ sin is the source of this destruction ይሄ ኃጢያት የዚህ ሁሉ ጥፋት ምንጭ ሆኖ ታገኙታላችሁ እግዚአብሔር ዛሬ እንዲሳካላችሁ የምትፈልጉ ሰዎች በህይወታችሁ አንድ ነገር መቆረጥ አለባችሁ ይሄም ምንድነው ኃጢያትን የሚጸየፍ እውነተኛ ሆሊ የሆነ ህይወት እግዚአብሔር አምላክ እናንተ ይፈልጋል
አንድ ሰው ጮሆ እጆቹን እንዳነሳ እኔ ይበሉ እንዲሳካልኝ ፈልጋለሁ እንዲሳካልኝ ፈልጋለሁ የኃጢያትን በርደን በሉ የኃጢያትን ህይወት በሉ ዛሬ ላይ እቀብረዋለሁ አዲስ ሆኜ ተለውጬ ከዚ እሄዳለሁ ዛሬ በሉ የኔ ቀን ነው አሜን አጠገባችሁ ያለውን ሰው እንዲሳካለት ፈልጋለሁ ባሉት ቅድስና ተለማመድ በሉት እንዲሳካልሽ ትፈልጋለሽ በሏል ተቀደሽ በሏት እንዲሳካላችሁ ትፈልጋለህ ንገረው ከቅድስና ኋላ ሂድ በሉት እንዲሳካልት ፈልጋለሁ ይበሉት ለእግዚአብሔር ተገዛ በሉት በነገራችን ላይ God need a submission for himself ለእግዚአብሔር መገዛትን እግዚአብሔር ይፈልጋል ለእግዚአብሔር መገዛት ማለት ጎንበስ ብሎ የሆነ ነገር ማስጫን አይደለም the submission for God ማለት ለሱ መኖር ነው እግዚአብሔር የጠላውን መጥላት ነው ተቀደስ ሲል መቀደስ ነው አለቀ የሚቀደሱ ሰዎች ለእግዚአብሔር ሰሚት አርገዋል እስኪ አንድ ሰው መገዛት ማለት በሉት መቀደስ ማለት ነው ፍቃድህን መተው ማለት ነው ምርጫህ በሉት ለእግዚአብሔር መኖር ከሆነ በሉት ቅድስና እየተለማመድክ ነው ስንቶቻቸው ይሄን ማድረግ ዘገጁ ናቸው አንድ ሰው እስቲ ብድግ ብሎ እግዚአብሔር እያየ እቀደሳለሁ ይበል ሰይጣን እችን እውነት እንዳትሰሙ ከፍተኛ የሆነ ዝናብ ጆሮአችሁ ላይ አመጣ ግን ሰምቻለሁ ቢል ሰው እጆቹን ያሳየኝ ሰምቻለሁ ሚል ሰው አሜን አሜን ጩሁና ከሰማችሁ ኃጢያት በሉ የስኬት ጠላት ነው What is the enemy of success ካላችሁ sin የስኬት ጠላት ማን ነው ተናገሩ ማን ነው እላችሁ የእግዚአብሔር ቃል ሲናገር ያ የጠፋው ልጅ ታሪክ ሉቃስ ላይ ያለው አባቱ ባለጠጋ የነበረው ሁለት ልጆች የነበሩት አንደኛው ድርሻዬን ስጡኛልና ወጣ ይላል ከዛስ ከጋለሞቶች ጋር ረከሰበት ገንዘቡንም አጠፋ ጨረሰ ይላል የሚገርመው ነገር የተገናኘውን መገናኘት ወይም ደግሞ የሰውነቱን እርክሰት ነግሮን ወዲያው ኪሳራውን ያሰላልናል ኪሳራው ደግሞ የታደረሰው ካላች የሚበላው ነገር አጥቶ የአሳማ አሰር አሳማ የሚበላውን ምግብ የአሳማ ቤት ውስጥ ማደር ነው የጀመረው ለምን he finished all his money ለምን ካላችሁ because of sin ከኃጢያት የተነሳ ሁሉን ነገር ጨረሰና ልክ አሳማ ቤት ውስጥ ገብቶ የአሳማ ምግብ መብላት ሲመኝ ያባቱ ቤት ክብር ተዛለው ይላል አንዳንድ ሰው እንደዚህ ነው ይበላሃል አጠገብ ያለውን ሰው ኃጢያት ይበላሃል በለው ስኬትህን ይበላል በሉት አንዳንዶቻችሁ በአገልግሎት እንዲሳካላችሁ ከፈልጋችሁ ሻይን ማድረግ ከፈልጋችሁ አንዳንድ በቢዝነስ እንዲሳካላችሁ ከፈልጋችሁ አንዳንዶቻችሁ በትዳር በጣም እንዲሳካላችሁ ከፈልጋችሁ እግዚአብሔር ምስክሬ ነው just exercise the holy life አሜን በሉ ለዚህ ነው ከጻድቁ አጥንቱ እንኳን አይሰበርም ይላል ምንም እስቲ አንድ ሰው ጮሆ ምንም አልሆነም ይበላ እስቲ አንድ አሜን አሜን ስኬት የሚገርማችሁ ነገር ስኬት የሚፈልግ ሰው እግዚአብሔርን በመፍራት መኖር መማር አለበት በየሄደበት ሱሪውን የሚፈታ የሚጋደም ሰው ሰውነቱን ለርኩሰት የጋበዘ ሰው አይ ስዌር ቱ ጋድ እውነቴን እንምላችሁ በዘመኑ ስኬት የሚባል ነገር አያይም ለምን the spirit of Jezebel የኤልዛቤል መንፈስ የመጀመሪያ ፐርፐዟ የሰዎችን ገንዘብ ቢዝነስ ማበላሸት ነው መታ አይደለም ተታበላሽብ ይሄንን በሰውነት ላይ የሚደረገውን እርኩሰት ነው ለኢንቪቴሽን ምታቀርብልሽ ተስማምተሽ በፈጸምሽው ጊዜ ከዚህውት መውጣት ባቃተሽ ጊዜ ስኬት የተባለ ነገር አታይም አንዳንድ ሰው መጨረሻ ላይ የሚበላው ያጣል ሲን ኃጢያት የስኬት ጠላት ነው ይሄን እንዳትረሳ ንገረው አጠገብ ያለውን ሰው
ኃጢያት በሉት የስኬት በሉት ጠላት ነው እንዴት እንደሆነ ይበላሃል በከላይ ጀምሮ ነው የሚጀምር በአንድ ቀን ላይ ጨርስ ይችላል ስሩ ታይም ግን አልቀህ ነው የምትነቃው ጆቻችሁን አንሶት እግዚአብሔር ሆይ በሉ በፊት ንስሐን አደርጋለሁ ምህረትን እፈልጋለሁ ዛሬ ይቅርታ እንድታደርግልኝ በደምህ እንድታጠበኝ አዲስ ህይወት ለመጀመር ኃይልና አቅም እንድትሰጠኝ በጌታ በኢየሱስ ስም ዛሬ እጸልያለሁ ምህረት ለኔ ምህረት ለዘመኔ ምህረት ለኖርኩበት ህይወት ምህረት ምህረት እግዚአብሔር ሆይ ምህረት አሜን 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 የእግዚአብሔር ልጅ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል there is a new beginning today ወገኖቼ ሚስት ያላችሁ ለሚስቶቻችሁ አይደለም የምትቀደሱት ባል ያላችሁ ለባሎቻችሁ አይደለም የምትቀደሱት for the sake of your own success no ለራስ ስኬት ስትል ነው life የሆሊነስ principle በህይወት ላይ አንደኛ መሆን ያለበት አንድ ሰው አሜን ይበል አሜን የእግዚአብሔር ቃል ሲናገር ኃጢያተኛን ኃጢያቱ ታሳድደዋለች የሰራው ያው ሲን ነው የሚያሳድደ የሚያፈርስህም እሱን ነው ስለዚህ እግዚአብሔር አምላክ ለኢያሱ የመከረውን ምክር አነብላችኋለሁ አንደኛ ሲጮክ በሉና ኃጢያት የስኬት ጠላት ነው በሉ ኢያሱን እንደዚህ አለው እንዲሳካል ትፈልጋለህ አለው ዲብሎ ያወራው ሁሉ ይመስለኛል ኢያሱ ምራፋ 1 ቁጥር 7 ላይ ነገር ግን ጽና እጅግ በርታ ባሪያዬ ሙሴ ያዘዘህን ሁሉ ህግ ሁሉ ጠብቅ አድርገውን በመትሄድበትም ሁሉ እንዲከናወልልህ ወደ ቀኝም ወደ ግራም አትበል የዚህ ህግ መጽሐፍ ከአፍህ አይለይ ነገር ግን የተጻፈበትን ሁሉ ትጠብቅና ታድርግ ዘንድ በቀንም በሌሊትም አስበው የዚያን ጊዜም መንገድህ ይቃናልሃል ይከናወንልሃል Every person has his own track or life path. የህይወት መንገድ አለ መንገድ አንተ የምትሄድበት አንቺ የምትሄድበት እንዲቃናልሽ እንዲሳካልሽ ከፈለግሽ የዚህ የእውነት ቃል መጽሐፍ ካፋ ይለይ በልብም ጻፈው Success is directly connected to your own holy life. ስኬት አንተ ከምትኖረው ህይወት ጋራ የተያያዘ ነው ስኬት ቆፍረህ የምትይዘው አይደለም ስኬት የሆነ ሰው ሲሳካለት አይተህ የሱን መንገድ በትምህርት ደረጃ ተረድተህ ጽፈህ አንደኛ ሁለተኛ መርህ ወይም ፕሪንሲፕል ብለህ አንተ የምታመጣው ነገር አይደለም ስኬት ላይፍ ነው አንድ ሰው አሜን ይበል ዛሬ አየ በዚህ ደረጃ ማቹርድ ያልሆነ ሰው ያልበሰለ ሰው ህይወቱን አዚቲዝ ነው የሚመራው ግን ደግሞ በህይወቱ ላይ አንድ ሁለት ብሎ ይቆጥረዋል ታጭደዋል ስኬት ትፈልጋለሽ እቴ ወንድሜ ስኬት ትፈልጋለህ ማነው ስኬት የሚፈልግ ሰው እግዚአብሔር እየተናገረ ነው እግዚአብሔር እየተናገረ ነው ቢ ሆሊ አሜን እንዲሳካልህ ከዛስ እንዲከናወንልህ ዛሬ አንድ ሰው ከዚች ቀን ጀምሮ ሲያንሶ ከዚህ ቀን ጀምሮ ይበል አዲስ ነገር በኔ ህይወት ይጀምራል ከዚች ቀን ጀምሮ ከዚች ቀን ጀምሮ ህይወቴን በእግዚአብሔር እጅ ከእግዚአብሔር ቃል በታች አደርጋለሁ አሜን ቸቻቻኑን ስነ ይሳካልኛል ብሎ ይሳካልኛል ብሎ እግዚአብሔር አምላክ ለኢዮብ መሰከረ ባሪያዬን ኢዮብን ተመለከትከው ነው ያለው ምክንያቱም ያ ከሳሽ ምድርን ሁሉ ዞርኳት ብሎ ከአፉ ሳይጨርስ ታዲያ ባሪያዬን ኢዮብን ተመለከትከው ነው ኦ ሱማ የተሳካለት ብሎ ጠላትን የመሰከረው የስኬቱ ምንጭ ምንድነው ኢዮብም ይላል በምድር ካሉ ሰዎች ሁሉ እግዚአብሔርን የሚፈራ ሰው ነበር ይላል he is a successful man የተሳካለት በትዳር በኑሮ በልጆች በሀብት
ኢቭን ከተመጣ ቴምፕቴሽን ውስጥ ከገባ በኋላ እንኳን ኢዮብ አልበደለም ይላል እግዚአብሔርን ለመናገር እግዚአብሔር ሰጠ እግዚአብሔር ነሳ ኢዮብ he's a holy እግዚአብሔር ሲከሰውም ደግሞ በብዙ እድሜ በብዙ ብልጥግና በሚያማምሩ ልጆች ነበር ምንድነው ሚስጥሩ ስትሉ holiness አሜን አሜን እስኪ አንድ ሰው ቅድስና በሉስ የስኬት ጓደኛ ነው ወይም አባት ነው ስኬትን የሚወልደው በሉ ህይወት ነው የተቀደሰ ህይወት ስንቶቻችሁ ይሄን ለማድረግ ዝግጁ ናችሁ ስንቶቻችሁ እንዴ አይነም መልእክት ቤተክርስቲያን ውስጥ የለም ግን እጆቻችሁን አንሱ ይሄ መልእክት ቀርቷል አሁን እንደዚህ ቀርቷል ግን እኔ ነግርሻለሁ ይሄ ወሳኝ የህይወትሽ የመጀመሪያ ፖይንት ነው ለምን ካልሽኝ አንቺ የምትኖሪውን ኑሮ ሌላ ሰው አይኖርም አንቺ ነሽ የጋጥሽ መከራውንም የምትኖሪው እግዚአብሔር አምላክ በሰጠኝ ዊዝደም ዛሬ ህይወት ጀምራለሁ ካልሽ እጆችሽን አንሺና ከዚህ ቀን ጀምሮ በሉ መንገዴን ቀይሬያለሁ የቀየረ ሰው አለ ብድግ ብሎ ይሳካልኛል ይበል አዎ የጸጋ ዘመን ነው አንዳንዶች በጸጋ ዘመን እግዚአብሔር አምላክ የሰውን በደል በማይቆጥርበት ዘመን በአዲስ ኪዳን ውስጥ አለን ስለዚህ በሰውነት የሚደረግ ኃጢአት ብለው ሊያብራሩልን ይፈልጋሉ አዎ የጸጋ ዘመን ነው ነገር ግን Jesus never encouraged sin life ኢየሱስ ክርስቶስ በፍጹም የኃጢአተኝነትን ህይወት አበረታቷ ያቀም ዮሐንስ ምራፍ 8 ላይ ያቺ ስታመነዝር የተገኘችው አንሴት ፊቱ አቀርበው እቺ ሴት ስታመነዝር ተገኝታለችና አንተ ምን ትላለ በሙሴ ህግ ያመነዘረ በድንጋይ ተወግሮ ይሙት እንደተባለ ሰምታል ሲሉት ወደ ታች ዝቅ ብሎ ጻፈ ይላል ኃጢአት የሌለበት ይውገራት አለ ይላል ሰው ሁሉ ድንጋዩን ጥሎ ሲሄድ ቀና ብሎ ብቻዋን አያት ምን አላት አንቺ ሴት እኔም አልፈርድብሽም ከንግዲህ ወዲህ ኃጢአት አታድርጊ ላንተ ነው አጠገባቸው ያለውን ሰው ከንግዲህ ወዲህ በለው ኃጢአት አታድርግ ኢየሱስ በሉት ኃጢአትን አያበረታታም የጸጋ ዘመን ነው ምናም የሚባል ታሪክ የለም ወንድሜ ስማ ከንግዲህ ወዲህ በሉት ኃጢአት አታድርግ አማኝ ሰው አለ እዚህ ውስጥ የስኬት ቁልፍ ምንድነው ቅድስና ንገረኝ ባክ የስኬት ቁልፍ ምንድነው በንግድ እንዲሳካልት ፈልጋለህ በትዳር እንዲሳካልት ፈልጋለሽ ንገረኝ በስራ እንዲሳካልት ፈልጋለህ በህይወት እንዲሳካላችሁ ትፈልጋላችሁ በቃ ቁልፉ ምንድነው ዛሬ አንድ ሰው መሪውን ሳዞር አይቻለሁ ታያለሽ ህይወትሽ እንዴት እንደሚያበራ ታያለ ህይወት እንዴት ከፍ እንደሚል ታያለ እንዴት እንደምታበራ ታያለሽ እግዚአብሔር አምላክ ከፍ አድርጎ ያቆምሻል አረ አንድ ሰው ጮሆ አሜን ልበ ንጹዋን ብፁዓን ናቸው ይልና ምድርን ይወርሳሉና everything is going to inherited by yourself ሁሉን መውረስ የሚያስችል ቅባትና ኃይል ያለው ላይፍ ላይ ነው አንድ ሰው ጮሆ እጆቹን አንስቶ ያሰብኩትን ሁሉ እግዚአብሔር ይሰጠኛል ይበል የተመኘሁትን ሁሉ እግዚአብሔር እጄ ላይ ያረጋዋል በሉ የእግዚአብሔር ቃል ሲናገር ለኃጢያን የፈሩት ነገር ይመጣባቸዋል ነው የሚለው ለኃጢያተኛ አንድ ነገር እንዳይመጣብኝ እንዳያመኝ እንዳይፈርስ እንዳይነቀል ኦ ይሄ ነገር እንዳይበላሽ ብሎ እየፈራ ኃጢአተኛ ከሆነ የፈራው ነገር ይመጣበታል ይላል ለጻድቃን ግን ምኞታቸው ትሰጣቸዋለች ይላል አሁን አየ if you live a holy life የተመኘው ነገር ሁሉ እጅ ላይ ይመጣል ለአንድ ሰው አይ ፕሮፌሳይ ትንቢት እናገራለሁ በፊታችን ያሉት እነኚህ ሰባት ቀናቶች በእያንዳንዱ ቀን የሆነ ሰው የሆነ ክብር በኢየሱስ ስም ይቀበላል የሆነ ሰው ቻሌንጅ የሚያደርገው የህይወቱን ክፍል የሚያወዛውዝ ከሰማይ የተላከ በረከት ያገኛው አዩ ተቀበሉ
سموين ساو ان سكسيد يميادرغو يانتن هيوت تكتلو يميورورو ديمانوچ ويم اغاننتوچ قالو انني اغاننتوچ كاليوسيفر هودوست يميوطو ناتشو كاوريو ك لورد اوف ذيس داركنس مالت كچلماو غيتا هودوست يميوطو اغاننتوچ قالو የኃጢአትን purpose ወይም aim የሚያስፈጽሙ እና ሰዎች አሁን በነገርኳችሁ የህይወት ዙሪያ መገለጥ ሲጀምሩ invite የሚያረጉት ወደ ህይወታቸው ዲመኖችን ነው አጋንንቶችን ነው that's why so የሰራው ነገር በህይወቱ ጠርጎ እንዲወስደው የሚመጡ የሚላኩ አጋንንቶች አሉ። አሁን እንኳን አንዳንድ ሰዎች ላይ አያለው ዛሬ እግዚአብሔር እንደንጨት ይሰብራቸዋል። Once you connect with this demon, kanenyi agananntoch gar ande ketegenañyachu, you need deliverance. Kanenyi agananntoch gar ande ketegenañyachu, iyeqerrasuachu nu, iyeballuachu, iyallachu ande ketegenañyachu, yaganen kawustachu tasabro kalwota, weim enanta delivered kalhonachu, yewedekawun hiwot mansat, yenanta miwot meqayer aychilum. That demon must cast out from your life. Kahiwatachu lay, cast out, kick out madaragalabachu. Zare tabarro yot alu. Juchachu nanso. Yesketet alat balu. Yekadisinayet alat balu. Yekafetayet alat balu. Aganin tosh balu. Zare amlak exaber. Kahiwatelai. ይሰብራችኋል ተሰብራላችሁ እስኪ አንድ ሰው ነጻ ወጣሎ ይባል እግዚአብሔር ይፈታኛል በሎ ኦ እፈታሎ በሎ look when I see in a vision but I በእግዚአብሔር መንፈስ unsuccessful የሆኑ ሰዎች spiritually እንዴት እንደማያቸው ልንገራችሁ የእግዚአብሔር መንፈስ ያሳየኝን ሁለት እጃቸው በማይፈታ የብረት ሰንሰለት ታስሮ ሁለት እግራቸው በማይፈታ የብረት ሰንሰለት ታስሮ ከዚህ ከእግራቸው ሰንሰለትና ከእጃቸው ሰንሰለት ጋር ያለው ርቀት ቀና እንዳያረጋቸውና እንዳይቆሙ አጠር ደተርጎ ተይዞ ተሳስሮ ጉልበታቸው እንዳይዘረጋ ተጨብጠው የሚኖሩ ሰዎችን አይቻለሁ። ምንድናቸው በየጠይቄ እነኚ ስኬት አልባ እንዲሆኑ የጨለማው darkness lay yallo chellemaw yechellemaw geta yasaraacho nacho blo asayitunyal succeed kalarak qomaha jinki sikatteye spiritually gin ejem migrim tasro qana ankwan ndatil bejena begir mekakkel yallo sanselat atro tayizo egre ndai zeraga grish ndai zeraga tasreshno yallesho zare amlake egziaber chain di honutin sewoch an chain yaragachual zare የታሰሩትን ሰዎች ይፈታቸዋል ዛል አንድ ሰው አሁን ይፈታል አልኳቸው አንድ ሰው ጮሆ ፍታኝ ይበልባ አያለው የታሰሩ ሰዎችን በድግምት የታሰሩ ሰዎችን አያለው በጥንቆላ የታሰሩ ሰዎችን አያለው በሰንሰለት የታሰሩ ሰዎችን አያለው በነጻነታቸው በስኬታቸው ላይ የተቆለፈባቸውን ሰዎች አያለው አንድ ነገር ጀምረው መጨረስም አያቁ የጀመሩትን ነገር በልቶ የሚጨርስባቸው ምንድነው የሚል ጥያቄ የበዛባቸውን ሰዎች አሉ። ዛሬ የነሱ ቀን ነው። እጆቻችሁን አንሱን ዛሬ በሉ። የኔ ቀን ነው። ንገሩት ለጠላት አንተ ጠላቴ በሉት። አስራይ ሊሆን ይችላል። ዛሬ ግን በሉ። እፈታለሁ። You will see እግዚአብሔር አምላክ ይፈታችኋል። እጆቻችሁን ዘርጉ እስቲ አንዴ የተቀመጣችሁ ተነሱ እጆቻችሁን ዘርጉ አባቶ ይበሉ pray an anointing prayer የተቀባ ጸሎት አባቶ ይበሉ ወደኔ ተመልከት ያንን ሰንሰለት አሁን ተመልከተው አሁን ተመልከተው ፍታኝ you don't know
Look, look. You don't know. But, Samuny, andando chachu atakum. When you made a sin, basaw natla yamidderragawun hatiya sitarragu demon inter. So watch, zimutsi aragu agganti gabal. Sexual connection can invite unsuccessful demons to your life. Unsucceed your miyarak agganant invite arganam tinnasaw. Zimbala sitinnasaw surre lebsa mitinnasaw anday mesle. You connect with demons. Aynochita kaftu bittay bet amda silay nabbara. Tagana inta hono mitinnasaw. Egziaber zare yandanda chunnets ayawtal. Iske and soch oh futany ben. Shahila Rimhadia Gabasa Shahila Shahila Hardiabasa Viana Hamantopa And Sozari Fatal Antatala Tebalu Gudi Fella Kalaylai Tabarral And such oh Yehona Nagar Yehona Liban Yehona Nagar Yehona Liban Ahun Balu Alate Isabaral. Look, unsubmissive life is going to invite demons to your life. L'exiaber yemay gaza hiwat aganin tochin wede hiwati gabzal. Lasa yachu. Saul, b'exiaber yatek abbasa unabara. Exiaber basrae le masafin targo. Nugusin diono basamuel yak abbasa unabara. Nagargen baltazazabat gize. Exiaber mangustun sik adjaw. Agganant gababat ilal mesaf qedus ne milu lemin yemerrataw menged no yanin ganen invite yaragaw wede hiwotu yegabezellet aye bahaymanot timirt bet bohonu bohonu betekristiyan bohonu bohonu bemibalu botawoch yetemarkaw timirt hatiyat yemiyamataun consequence sasayu alfaw lihon ichilal when you commit sin you invite demon lahatiyat rasen sitgabbes agganntochin iyegabbesk no na na chigir yellem na bani nur iyalko no emigarmo neger gin agganntin yemigabbuzu sewoch ustaacho yemigabbuzutin ya aggannt aynet gin memret aychulu ay sket ya abba yal hono yemayasamma male yefellegaw aynet aggannt igababal yefellegaw aynet wey miyasabdew wey cerq miyastlew wey daham miyaregaw wey beshtenya miyaregaw way likift miyasizo way yashkarakara asfalt lay inde epilepsy inde mitil besheta miyadergaw way alaqim bicha memret atchilim yagenyehnem yize jochin ansa gedelle lazino muse kegziaber konachu wedezi kalone debu wedeza alleq if your life belongs to God just be holy because our God is holy እኔ ቅዱስ ነኝና ቅዱሳን ሆኖ አለ እግዚአብሔር አየህ አንተ በመተደው ኑሮ በእያንዳንዱ ስቴፖች you invite demons from darkness አጋንንቶችን ትጋብዛለህ ከጨለማው ዓለም ለዚህ ነው በየጉባኤው ውስጥ መታያቸው እነዚህ ሰዎች የታሰሩ ሰዎች ጆቻችሁን አንሶ ዛሬ ለእያንዳንዳችሁ እግዚአብሔር መልእክት አለው I see thousands ብዙ ሺ ሰዎችን አያለሁ ዚ ጆቻቹን አንሶ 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 በጣም ብዙ ጆች ይታዩኛል ግን let me tell you አንድ ነገር ልንገራችሁ don't invite demons አጋንንቶችን ወደ ህይወታችሁ አትጋብዙ sin is the life of demon ኃጢአት የሰይጣን የህይወት ስታይሉ ነው ጆቻቹን አንሶ እግዚአብሔር ሆይ በሉ ዛሬ በሉ ፍታኝ አንድ ምሳሌ ልንገራችሁ ብዙ ጊዜ የምናገረው ቆሻሻ ባለበት ቦታ ሁሉ ዝምባል እውነት ሸት እደግመዋለሁ ቆሻሻ ባለበት ሁሉ ምን አለ ዝምባል ቱ ማች ፍላይስ የምታዩት ቆሻሻ ቦታ ነው እና ዝምባል ፈልግም የሚል ሰው ማድረግ ያለበት ምንድነው ማጽዳት ነው እና አንዳንድ ያገሬ ምስጊን ሰዎች የሆነ ጨርቅ ይዘው ብዙ ዝምቦችን ያራገፉ ያስወጣሉ ኢንፋክት ለጊዜው በመስኮትም በበርም ከነፋሱ ኃይል የተነሳ ይወጣሉ ነገር ግን ተመልሰው ይመጣሉ ምክንያቱም
نسو جاتشوس كي جنتل أوزا وزونجي بيتوستي اللون كوشاشا على يوتيوب عندنا روتشن دزيناتشو لغزيو سو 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 من التنش أوه ريليف سياغنيو يتفتوي مسلات شوال أزدا حتى قبل اللون سو أزدا بلوت لايفن كأير بلوت ستاتس اللوت بلوت عملك أكتن كأير بلوت من قدن كأير بلوت أي زنبوتشو يمي ما تقبت مكنيات كوشاشا وندور كجبا قلبت أبيتون ما صدعت اللب نسق ما رجع اللب يانجزة بيتو عند زنباينوروم زنبوتشو يعلمت توت لمن دنا وكالكين بيتو نسق سلوانو هاتيات ديمانو تشن يجاب بزال سلزي ينور كي اللب بتيوتوست أجانن توتشن هالفلقم بزيك تاجل عندنا وتشنو مسكين ناتشو انسالي رالو بزيك تاجل بزيك تاجل بزيك هيو تاجو كناي كيرو لمن دنو خالاتشو بمالت ايدو من نسو ايدو من نسو نسو ميودوت ست قوارت بچانو كزانيو يوتگار زاري اندسو اكزيابر املاك أديس هيوت ياسجمروا. زاري أندسو كجزابر جار أديس هيوت يجمرال. يتبارك هيوت يجمرال. يتكدس هيوت يجمرال. كفوتشن غاني نوتشن كهيوت ولا يبارتشوال. يعني شبا هونو كما ولدو جمرو. لبزو زمن شبا ينبرون سو. I mean, Salasas Mint Amat Shiva and a Baron so Catafo was a Bohala, Bemek does Indagana, Yesus Agenu Siagenu, Indazialo Ahun Dinahal, Sibalu Minale Ahun Dinahal, Lalona Nagar Ginalo, Kazi Yamibelt and Dider Sub, Wedefit Hatiat at Tesra Si Ahun Dinahal Balu Nagar Ginbalu Kazi Yamibelt اندايدر سب ودفيت حتيات اتسرا اني ميغرمي نغر سويو 38 امتنو بقى زمدوچو كله تليتوت امي صداداو مزاو نو امي بلاو مزاو نو مكنياتوم تشكمو هو وسط ميادرسني مانم يلنيم لنساسل سوي قدمنيال نو سويو الگاو نو عالمو كزي امي بلت گن من الله منين بشتا نو گن 38 امت زاو كله نغر ميارگ ميبالو ميتاتو ميس ادادو مزاي هنا بشتا يازو سو كازي ميبال منال يسوس جن ميبال تالال جن سون دير سب كنجدودي كنجدودي اي سمم كنجدودي زمتا رشا اي سين is connected to the disease and sin connect with unsucceed life هاتيات يالتسا كايوت غوادينيانو حتيات يبشتام غدنيانو يماي فوسو نكرساوش بتقلالا مسارتاتشو يهاتيات هيوتنو اكزيابير املاك بتين النت اندت نورو يفلقال بملكو تاويت النت منور ميفلق سو راسون يسوس تكن منغد اكزيابير املاك اندتنا عقار كهاتيات اكزيابير كماي فلقو يركوسات هيوت ران حتى كبيا اللون سو املت بلوت روت بك املت بلوت ده سيالو سؤال اوكي انن كله منغرو اني لانته نو لاني ادله لانشي نو حطيات يسكيت طلات نو سنت نغاديوچ አላችሁ زي استي جاچون اسايو نغاديوچ بቻ نግድ ببزنس متتدادرو اوكي سيولت تجاچو نانسو በጣም ብዙ ናቸው اوكي አውርዱ ስንቶቻችሁ employer ናችሁ ማለት ትልቅ ስራ ወይ ትንሽ ስራ ተቀጥራችሁ በመንግስት ወይም በግል የምትሰሩስቲ ሲጆቻችሁ ናንሱ አውርዱ የራሳችሁን ስራ የምታስተዳድሩ ስንት ናችሁ በጣም ብዙ ናችሁ ኢየሱስ የተባረከው እንዲሳካላችሁ ትፈልጋላችሁ be holy اندي ساكالاچو تفلغالاچو تقدسو امين اندي ساكالاچو تفلغالاچو اغانن تندات غابزو امين
ይሳካላችኋል ያው እግዚአብሔር መስክሬ ነው አይ ፕሮፌሳይ ዛሬ እነኚህን የጨለማ ሃይላይት እናባራለን ዛሬ አይ ፕሮፌሳይ አይ ፊል ዘ ቲክ አኖይንቲንግ ኦን ማይ ሃንድ እግዚአብሔር አምላክ ከባድ ቅባት እጆቼ ላይ ይሰማኛል አንድን ሰው የነካሁት ሰው ዛሬ 360 ዲግሪ ህይወቱ ይቀየራል በየጊዜው የምንለቀቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ የምንለቀቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቱን ይጫኑ TV.